በምስራቅ ወለጋ ዞን ጅማር ጆ ወረዳም የህግ የበላይነት ለማረጋገጥ በተወሰደው እርምጃ 31 የሆነክሸኔ አባላት ላይ እርምጃ ሲወሰድ 14 አባላት ደግሞ እጅ መስተታቸውን በአካባቢው ህግ የማስከበር ተግባር ላይ የተሰማራውም የሀገር መከላከያ ስራየት አስታውቋል የቡድኑ አባላትም በህብረተሰቡ ላይ ወንጀሎችንና አሰቃቂ ሰቁቃ እየፈጸሙ መሆናቸውንም ተናግረዋል የተማረኩትና እጃቸውን የሰጡት የሸኔ አባላት የአሸባሪው ቡድን አላማ የኦሮሞን ህዝብ ነፃ ማውጣት ሳይሆን ለከፍተኛ ስቃይ ማጋለጥ መሆኑን ስለተገነዘቡ ነው በአሁኑ ወቅት ቡድኑ ለ በመከፈሉ እርስ በርስ ወደ ውጊያ መመለሱን ተናግረዋል አሊ አቺኬ ጅሩ ሀለ ጋር አሁን ላይ ጦራችን ውስጥ ያለ ሁኔታ መልካም የሚባል አይደለም ህብረተሰቡን ማሰቀየት አለ እኛ እንታገልለታለን የምንለውን የኦሮሞን ማህበረሰብ ነው መልሰን የምናሰቃየው አብዛኛው ጦራችን ይህን ጭቆናና ስቃይ መቋቋም አልቻልም። እጅ እንዳንሰጥ ብዙ ማስፈራሪያና ዛቻ ይደርስብናል አብዛኛው ጦር እጅ መስጠት ቢፈልግም እጅ ከሰጣችሁ መንግስት ይገድላችኋል ያሰቃያችኋል እየተባል ውዥምብር ስለሚነዛብን ይህን ከመስጋት የተነሳ ፈርቶ ነው ያለው ጦራችን አሁን ላይ ወደ መበታተንና ተስፋ ቆርጧል ህዝባችን እውነት አለው በቀየው በንብረቱ እየተሰቃየ የተሳቀቀ የሰቀቀ ኑሮ እንደሚኖር እናውቃለን በፍርሃት ያለውን አውጥቶ የሌለውን ተበድሮ የጠየቅነውን ይሰጠናል እምቢ ካለ በድብደባና ሞት ይቀጣል የጦራችን አባል ተበታተነው ሁሉም ወደ የፊ ነው እየሄደ ነው በሚዲያ ለሚሰሙኝ ባልደረቦቼ የማስተላለፈው መልእክት ኑ ሰላም ይሻላል የሚገድለውም የሚሞተውም ኦሮሞ ነው ትግሉ ፋይዳ የለውም መንግስት ምንም እንደማያደርጋችሁ ከኛ ትምህርት ውሰዱን የምላቸው ወንድምቶ መጀመሪያ ወደ ትግል ስንገባ እውነተኛ ፍትሐዊና የነጻነት ትግል እንደሆነ ነው የተነገረን ሰራዊቱን ስንቀናቀል ያየነው ነው አራባና ቆቦ ነው እንቅስቃሴያችን ኦሮሞን ከጭቆን አውጥተን ነጻነቱን ማጎናጸፍ ሳይሆን መጨቆንና የሰቆቃ ህይወት እንዲመራ ነው ያደረግ ነው በህብረተሰቡ ላይ ግፍና ስቃይ የሚያደርስ ሰራዊት ሸኒ አባል በመሆኔ ይቆጭቶኛል ፋ የሮ ዲም ከኒ የፈየደም የሰላም ድርድሮቹ ሲካሄዱ ሰላም ይመጣል ብሎ ህዝቡ ተስፋ እንዳደረገ ሁሉ ሰራዊታችንም በጉጉስ ሲጠብቅ ነበር ይህ ሳካ ቀርቶ ጃልመሮ ወደ ሀገር ሲመለስ የህዝቡም ሆነ የሰራዊታችን ስሜት ተነክቷል በተለይ ጦርነቱ ይቀጥል ተብሎ ለሰራዊታችን አቅጣቻ ሲተላለፍ ሰራዊቱ የመዋጋት ፍላጎት ነበረው ወደ ተስፋ መቁረጥ ነው የሄደው ከዛ በኋላ ነው ተስፋ በመቁረጡ እጅ መስጠትና መማርከ የበዛው ፈካቴ ዳመናባኔራ ጊመናባኔ ሞ ጋቢ ፈርድ መስሎን ከቤት ወጥተናል ቁጭትን በፈረስ ግልቢያ አይደረስበትም ይላል ሎሮሞ ከቤት ከወጣን በኋላ ተቆጭተናል እንታገላለን ያልነው ሎሮሞ ህዝብ ነበር ነገር ግን የምንዘርፈው የምናንገላታው የምናሰቃየው የምንገድለው የኦሮሞን ህዝብ ነው የመንግስት እጅ ሰፊ ነው የሰላሙ በር ክፍት በመሆኑ የቀረዊ ሰራዊታችን አባል ለሀገር መከላከያ ሰራዊት እጁን እንዲሰጥ ጥሪ ያስተላልፋሉ የሀገር መከላከያ ሰራዊት ከሌሎች የስት ኃይሎች ጋር በመተባበር በወሰዱት የተቀናጀ እርምጃም በርካታ ድሎች መመዝገባቸውን በኢፌድሪ ሀገር መከላከያም የ 6 ኛው ክፍለ ጦር ዋና አዛዥ ሌትናል ኮሎኔል ታደሰ እንዳሉ ገልጸው ለተገኘው ድል የህብረተሰቡ ተሳትፎ ከፍተኛ በመሆኑም የሽብር ቡርኖ በአጭር ጊዜ ውስጥ ሙሉ በሙሉ ለማስወገድ ህብረተሰቡ እያሳያለውን ትብብርና ድጋፍ አጠናክሮ እንዲቀትል ጥሪ ያቅርበዋል ውጤታማ እንዲሆን ያደረገው አንዱ በፍላጎቱ ጠላት እጁን እየሰጠ ነው ያለው እጁን የሚሰጠው ጠላት እጅ መስጠት ብቻ ሳይሆን ኢንፎርሜሽን በመስጠት እንዲደመሰስ እንዲመታ አብሮ በስምሪቱ ላይ ኢንፎርሜሽን እየሰጠ በመንቀሳቀስ በሁለተኛ ደረጃ ህብረተሰቡ ራሱ ኢንፎርሜሽን አካል ሆኗል አሁን ኢንፎርሜሽን ይሰጣል ሰራዊቱን ይደግፋል ለውጣል አሁን ኢንፎርሜሽን በመስጠት ስለዚህ አሁን እየተደበቀ እያመለጠ ያልሆነበት ዋናው ምክንያት የኢንፎርሜሽን ምንጫችን ህብረተሰቡም እጁን የሚሰጥላትም የሚማረክም ተቃዲ የመሰዳድር አካላትም ቆርጦ የተነሳበት ወቅት በመሆኑ ውጤቱ የተሻለ ሆኗል የኦነክሸኔ ሸኔ የጥፋት እጆች ካረፈባቸው ወረዳዎች መካከል የጅማ አርጆ ወረዳ አንዱ ሲሆን ሰሞኑን የህገበላይነትን ለማረጋገጥ በተደረገው ዘመቻ 31 ድ ሸኔ አባላት ላይ እርምጃ ሲወሰድ 14 የቡርኖ አባላቶች እጅ የሰጡ ሲሆን 12ቱ ተማርከዋል የተለያዩም የጦር መሳሪያዎችም ተይዘዋል አንድ ስናይፐር አራት የስናይፐር አቃፊም ሶስት የእጅ ቦምቦች 242 ስናይፐር ጥይቶች 52 ካርታዎች የወገብ ጥጥቅና ሌሎች የጦር መሳሪያዎች መማረካቸውንም የወረዳው ፖሊስ መምሪያ ኃላፊ ኢንስፔክተር ኦላና በንቲ ተናግረዋል በቅንጅት ከመከላከያ ከፖሊስ ከሚሊሻ ከብረሰቡ ጋር እያንዳንዱ ኢንፎርሜሽን እየሰጠን እያንዳንዱን ቦታ ኢንፎርሜሽን እየሰጠን እየተሰራ ነው ያለው ስለዚህ ብዙ ውጤቶች ተገንቷል ማለት ነው ጠላት እንደ ከዚህ በፊቱ ሳይሆን መውጫና መግቢያ እያጣ እጅ እየሰጠ ነው እንደ ዶሮ ሬሽን አገኝም ጥይት አገኝም የተለያየ አልባሳቶችን ማግኘት ስላልቻሌ ኦፕሬሽኑ የአሁኑ ከባድ ስለሆነ በጥሩ ሁኔታ በቅንጅ ስለገባንበት አሁን መግቢያና መውጫ አቶ ሌላው እጅ እየሰጠ ነው ሌላው እየተማረከ ነው ዞኑ ከነበረበት የጸታ ችግር እየተፈታ መሆኑን ያወሱ ደግሞ የዞኑ የብልጽግና ጽፈት ቤት ኃላፊ ዳባ በየነ ናቸው በዞኑ የሚንቀሳቀሱ ጽንፈኞች ላይ እየተወሰደ ባለው እርምጃ ብዙ ወረዳዎች ከቡድኑ ማጽዳት እንደተቻለ ና ህብረተሰቡ ወደ ልማት ፊቱን ማዞሩን ገልጸዋል ከፊተኛ ለውጥና ከፊተኛ ማሻሻያ አሳይቷል እኛ እንደ አመራር በየወረዳ በየቀበሌ በየዞን ሁሉ ህዝባችን እያወያየን የህዝቡ ፍላጎትም ተረድተን ህዝቡ አሁን ኤ ጸረ ሰላም ሀይል የሚባለው ሸኔ ጸረ ሰላም የሚባለውን የፋኖ ፋኖ ነኝ ብሎ በየጫካ ምዘርፈውን ሁሉ ጠልቶ ከመከላከያ ጋር ከፖሊስ ጋር ከሚሊሻ ጋር ከካቢናችን ጋር ሆኖ ጠላት እየገለጸ ጠላት የት እንደሚኖር የት እንደሚውል ያሳየ እሄው እንደሚታየው ብዙ በዚህ ስድስተኛ እና ሰባተኛ ወር ብቻ መቶ 6ሰባት መሳሪያ ሰብስበናል ብሬንም ሰብስበናል ክላሽም አለ ስኬሲም የተለያዩ 167 መሳሪያዎችን መሰብሰብ ችለናል